ሰላም ጤና ይስጥልኝ ውድ ያኩኩሉ ቻናል ተከታታዮቼ እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ ፒስ። እኔ እግዚአብሔር ይመስገን በጣም ደህና ነኝ። እናንተም በያላችሁበት ሰላም ሁኑልኝ። የማታውቁኝ ካላችሁ አብሬሎ ባላለው ይሄ ሁለተኛ ቻናሌ ነው። አብሬሎ ኤችዲ የተባለ ቻናል አለኝ። እዚህ ቻናል ላይ ከቪዲዮ ኤዲቲንግ ጋር ከዩቲዩብ ጋር የተገናኙ ቲፖችን እንዲሁም አንዳንድ ቲቶሮችን እዚህ ቻናል ላይ እሰጣለሁና ሰብስክራይብ ማድረጋችሁ እንዳትረሱ። ዛሬ ቃል በገባውላችሁ መሰረት ቪዲዮዎችን ስሰራ የምጠቀምባቸው እቃዎች እንደማሳያችሁ ቃል ገብቼ ነበረ። በዚህም መሰረት ዛሬ የድምጽ ምቀዳባቸው ማይኮች አሳያችኋለሁ። ወደ 3 ማይኮች አሉኝ። እኔ ዩቲዩብ ከጀመርኩ ጀምሮ እየቀያየርኩ ነው የመጣሁትና አሁን ላይ የምጠቀምባቸውና የመጀመሪያው ማይኬንም አሳያችኋለሁ። የመጀመሪያው ማይኬ ቦያ M1 ይባላል። ይሄ ማይክ ከዚህ በፊት አሳይቻችሁ ነበረ በዋናው ቻናሌ። ወደ 5 ሜትር ነው ርዝመቱ። ከዚህ በፊት አሳይቻችኋለሁ። ያኛው ቻናሌ የምታውቁት ከዋናው ቻናሌ ላይ በፊት በዚህች ነበር የምጠቀመው። ወደ 6 ሜትር ነው ርዝመቱ። ለካሜራም ለስልክም የሚሆን ማይክ ነው። ይሄ ማይክ ክሊፐር አለው። ሸሚዝ ስር ምናምን እንዲሁም ቲሸርት ላይ ክሊፕ አድርገን የምንጠቀምበት ማይክሮፎን ነው። ኦዲዮ በጣም ምርጥ ነው። በጣም ነው የምወደው የነበረው፣ በጣም ማለት ነው። አሁን ላይ ብዙም ባልጠቀምበትም በደንብ ነው የምወደው፣ ይመቸኝ ነበር። ድምጹ ቀላል ነው። ሴት ማረግም ቀላል ነው። በቃ ዳይሬክትሊ ስልካችሁ ላይ ከሆነ ስልካችሁ ላይ ተሰኳታላችሁ። ወደ ስልክ ሲሆን ምን ነካቸው በተኖች አሉ፣ ስልክ ላይ እንዲሆን እናደርገዋለን። ካሜራ ላይ ደግሞ እዚህ ላይም ሰክተን መጠቀም እንችላለን። እጠቀምበት ነበረ፣ በካሜራዬም ነበር የምጠቀምበት። ካሜራ ስገዛ በፊት በስልኬ በምሰራበት ጊዜ ቪዲዮ በስልኬ ላይ ነበር የምጠቀመው። አሁን ደግሞ ካሜራ አፕግሬድ ሳረግ ካሜራ ላይ የምጠቀምበት ነበር። ሁለተኛው ማይኬ ደግሞ አሁን ሪከርድ እያረኩበት ያለው ሙቪ የሚባል ማይክ ነው። ይሄ ማይክ ቭሎግ ምናምን ሳረግ የምጠቀምበት ነው። ካሜራችን ላይ አናት ላይ መሰካት እንድንችል ማድረግ ያላት እና ቭሎግ ሳረግ እንደዚህ ስዞር ምናምን መቀርጻቸው ቪዲዮዎች ላይ እሱም ማይክ ነው የምጠቀመው። አሁን የምትሰሙት ቪዲዮ የሱን ኦዲዮ ነው የምጠቀመው። በጣም የሚመቸኝ ካሜራ ላይ ዳይሬክት መሰካት ይችላል። እንዲሁም ደግሞ ለስልክ እንዲሆን ሌላ ኬብል አለው። ለስልክ ተጠቀሙና ለካሜራ ተጠቀሙ ይለያያልና ለስልክም አለው። አሁን ላይ በስልኬ ነው ሪከርድ እያረኩ ያለው ኦዲዮን እና እቺም ሙቪ የሁሉንም ልትገዟቸው ከፈለጋችሁ ሊንኮቻቸውን አስቀምጥላችኋለሁ። አማዞን ወይ የምታገኙባቸውን ቦታ አስቀምጥላችኋለሁ ሊንክ፣ ቼክ ማድረግ ትችላላችሁ። ሁለተኛውና በቃ ዴይሊ የምጠቀመው ማይክ ይሄ ነው። በደንብ ይመቸኛል፣ ሙቪ ማለት ነው። ሶስተኛው ማይክ ደግሞ ይሄ ነው። ብሉ ስኖቦል ይባላል። ብሉ የተባለ ካምፓኒ ነው የሚሰራው። በጣም ምርጥ ማይኮችን ነው የሚሰራው። ይሄ በጣም 3 ፈንክሽን አለው። ኦዲዮች ስንቀርጽ ብዙ ጊዜ ለኮንፈረንስ ፖድካስት ምናምን የምትቀርጹ ከሆነ የምትጠቀሙበት ማይክ ነው። ይሄ አቀዳዱ እንዴት ነው? እዚህ ጋር ሎጎ አለ፣ ብሉ ይላል። የሚታያችሁ ይመስለኛል። እዚህ ጋር ብሉ ይላል እና በኋላ 3 አይነት ኦፕሽኖች አሉት እና የመጀመሪያው ዳይሬክት አሁን አንደኛው ቁጥር ላይ ሲሆን ከዚህ ብቻ ከፊት ለፊት ከማይኩ ፊት ለፊት የሚመጡ ድምጾችን ብቻ ሪካርድ ያደርጋል። አካባቢያችሁ ላይ ያለውን ኖይዝ ይቀንሳል ማለት ነው። ቀጥታ የሚያገኘውን ብቻ ነው የሚቀርጸው። ሌላኛው ደግሞ 3 ኦፕሽኖች አሉት ብያችኋለሁ። ሌሎቹ ደግሞ ለምሳሌ እንደ ኮንፈረንስ እንደ ፖድካስት ከሆነ እየተጠያየቃችሁ እያወራችሁ ስለሆነ የሁለታችሁንም ድምጽ በደንብ ሪከርድ እንዲያደርግ ይረዳችኋል። በዛ ላይ ደግሞ የሚገርመው ነገር በዩኤስቢ ነው የሚሰራው። ማለት ዳይሬክትሊ ወደ ኮምፒውተራችሁ በቃ ኬብሉን አገናኝታችሁ ዩኤስቢ ነው ጫፉ።
በቃ ኮምፒውተራችሁ ላይ ሰኩታላችሁ ኦዲዮ ሪከርድ የምታደርጉባቸው ሶፍትዌሮች ላይ በቃ ዳይሬክትሊ ሰክታችሁ ኦዲዮ ሪከርድ ያደርጋል ድምጹ በጣም ይመቸኛል ቲቶሮች ስሰራ በሱ ነው ምሰራውን ለናንተ ምሰራቸውን አዶቤ ፕሪሚየም ፕሮ ምናምን ስሰራም በዚህ ነው ምሰራው ኦዲዮ በዚህ ነው ምቀርጸው እና በጣም ነው የሚመቸኝ ይሄ እንደዚህኛው ፖርታብል ስላልሆነ በዛ ላይ ደግሞ ካሜራ ላይ ምናምን አለመሰካቱ ነው እንደ ጉዳት ማየው እንጂ ኦዲዮ ጥራቱ በጣም ነው የሚመቸኝ ይሄንም ማይክ ጊፍት ነው የተሰጠኝ ይሄ ማይክ ጆኒ መልቲፕል ሶሉሽንን ታውቁታላችሁ ብዬ ተስፋ አረጋለሁ ጆኒ መልቲፕል ሶሉሽን የዮኒን የላከልኝ ይሄን ማይክ በዚህ አጋጣሚ በጣም አመሰግናለሁ ዮኒ በጣም እየተጠቀመኝ ይገኛል ቴንክ ዩ ብራዘር እና ውድ አኩኩሉ ቤተሰቦቼ ማይኮችን እንዳያችኋቸው ተስፋ አረጋለሁ በሚቀጥለው ደግሞ ማይክ የሌላችሁ ሰዎች ትኖራላችሁ እንዴት ያለ ማይክ ኦዲዮ መቅረጽ እንችላለን እንዲሁም ማይክም ኖሮን ደግሞ እንዴት ኦዲዮአችንን ምርጥ አድርገን መቅረጽ እንችላለን የሚለውን ነገር በቀጣይ ቪዲዮዎች አሳያችኋለሁ እነዚህን ማይኮች ስለነሱ መረጃ ሊሰጣችሁ የሚችሉ ሊንኮችን እንዲሁም ልትገዙባቸው የምትችሉ ሊንኮችን ከታች ዲስክሪፕሽን ቦክስ ላይ አስቀምጥላችኋለሁ ዋጋቸው በቃ ያን ያህል ውድ የሚባሉ አይደሉም እቺኛዋ ላቬንደር ማይኳ እስከ $18 አሁን ደም የረከሰ ይመስለኛል $12 ምናምንም ሊገኝ ይችላል ኤም ሙቪ ደሞን ኦዲዮ የምትቀርጽበት ማይክ ደግሞ ወደ $46 ነበር እኔ የገዛሁት አሁን ላይ ይረክሳል ቢያስ ተስፋ አረጋለሁ 5 ወር ምናምን አልፏቸዋል ቫሪ ይኖራል ይቀንሳል ቢያ ተስፋ አረጋለሁ ስኖቦሉም ወደ $7 ወይ ምናምን ሊሆን ይችላል ብቻ ሊንክ ስለማስቀምጥላችሁ ዋጋቸውን እዛ ላይ ማየት ይችላልላችሁ በተረፈ ሰብስክራይብ ማድረጋችሁን አትርሱ ቪዲዮዎችን ሼር አድርጉልኝ አደራ ማወቅ ለሚፈልጉ ሰዎች አድርሱልኝ እንዲሁም ላይክ ማድረጋችሁን አትርሱ በሌላ ባሪፍ ቪዲዮስ ከምንገናኝ ሰላማችሁ ይብዛ ይመቻችሁ ፈታ በሉ ቻው